ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ዛሬ የማሳያችሁ ስለ ዲጂታል ነምበሪንግ ሲስተም ኮንቨርዜሽን ነው። እንግዲህ ዲጂታል ነምበሪንግ ሲስተም ኮንቨርዜሽን ኮንቨርዥን ለምሳሌ ከአንዱ ነምበሪንግ ሲስተም ወደ ሌላ ነምበሪንግ ሲስተም ኮንቨርት ማድረግ ማለት ነው። ሌላ አዲሽናል ነገር የለውም። ስለዚህ ቤዚካሊ አራት ዲጂታል ነምበሪንግ ሲስተም አለ፣ ሞስት ኦፍ ዘ ታይም የምንጠቀምበት ማለት ነው። ደሲማል አለ፣ ዘ ፈርስት ዋን ማለት ነው። ደሲማል ማለት ቤዙ ስንት የሆነ ቤዙ ቴን የሆነ ማለት ነው። ቶታል ነምበር ኦፍ ዲጂቶቹ ቶታል ነምበር ኦፍ ዲጂትስ ስንት የሆነ ማለት ነው? 10 ማለት ነው። ያ ማለት 0 1 2 3 4 5 6 7 8 እና 9 ማለት ነው። ከዜሮ ተነስቶ እስከ 9 እነዚህን ካውንት ስታደርጓቸው 1 2 3 4 5 6 7 8 9 10 ማለት ነው። ዘ ማክሲመም ቫሉ ፎር ኤ ሲንግል ዲጂት ዊች አር 9 የሆነ ማለት ነው። ማክሲመም ቫሉ ፎር ሲንግል ዲጂት ዊች አር 9 የሆነ ማለት ነው። ስለዚህ ፎር ኤግዛምፕል ለምሳሌ 158 ብር ቤዙ ስንት ነው? ቴን ማለት ነው። ዴሲማል ነምበሪንግ ሲስተም ስለሆነ ማለት ነው። ስለዚህ ይሄን ይመስላል ማለት ነው። ዘ ፈርስት ዋን ዴሲማል ነምበሪንግ ሲስተም አለ። ቀጥሎ ባይናሪ ነምበሪንግ ሲስተም አለ ማለት ነው። ባይናሪ ነምበሪንግ ሲስተም አለ ማለት ነው። ይሄ ባይናሪንግ ነምበሪንግ ሲስተም ማለት ቤዙ ሁለት የሆነ ማለት ነው። ቶታል ነምበር ኦፍ ሲምቦልስ ስንት ናቸው? ሁለት ናቸው ማለት ነው። ዊች አር ዜሮስ ኤንድ ዋንስ ማለት ነው። ሶ ማክሲመም ቫሉ ፎር ሲንግል ዲጂት ስንት ነው ማለት ነው? ዋን ማለት ነው። ምክንያቱም ዜሮስ ኤንድ ዋንስ ማለት ነው። ፎር ኤግዛምፕል ዜሮ ዋን ዋን ዜሮ ብዬ ሪፕሬዘንት ባረግ ዚስ አር ዘ ባይናሪ ነምበር። ኦክታል ነው። ኦክታል ነምበሪንግ ሲስተም አለ። ሲስተም ኦክታል ማለት ስምንት ማለት ነው። ስለዚህ ቤዙ ስንት የሆነ ማለት ነው? ቤዝ ስምንት የሆነ ስምንት ነምበር ኦፍ ዲጂቶችን ወይም ደግሞ ስምንት ነምበር ኦፍ ሲምቦሎችን የሚይዝ ማለት ነው። ዜሮ ዋን ቱ ስሪ ፎር ፋይቭ ሲክስ እና ሰቨን ዘ ላስት ዋን ማለት ነው። ሶ ዘ ማክሲመም ቫሊ ፎር ኤ ሲንግል ዲጂት ስንት ነው ማለት ነው? ሰባት ማለት ነው። ፎር ኤግዛምፕል ብናየው 48 ብሎ ቤዙ ኖ ስምንት አይሆንም፣ ምክንያቱም ማክሲመም ዲጂት ፎር ኤ ሲንግል ቢት ዘ ማክሲመም ቫሉ ፎር ኤ ሲንግል ዲጂት ስንት ነው? ሰባት ማለት ነው። ስለዚህ 46 ብዬ ቤዙ 8 ዚሳር ለሲምፕል ኤግዛምፕል ኦክታል ነምበሪንግ ሲስተም ኦክታል ሪፕሬዘንትስ ፎር ኤት ማለት ነው። ሶ ቤዙ 8 የሆነ ቶታል ነምበር ኦፍ ሲምቦሎች ስንት ናቸው? 8 ማለት ነው። ከዚህ ተነስቶ 7 ዘ ማክሲመም ቫሉ ፎር ኤ ሲንግል ዲጂት ስንት ነው? 7 ማለት ነው። ስለዚህ ኦክታል ነምበሪንግ ሲስተም አለ ማለት ነው። ሲስተም ሄክሳ ማለት 6 ማለት ነው። ደሲማል ማለት 10 ማለት ነው። ሶ ቶታሊ 16 ቤዝ ያለው ማለት ነው። ስለዚህ ቶታል ነምበር ኦፍ ሲምቦሎች ስንት ናቸው? 16 ናቸው ማለት ነው። ያ ማለት 0 1 2 3 4 5 6 7 8
9 ይልና 0 corresponds with 0 0 ከ0 ጋር ነው correspond የሚደረገው 1 corresponds with 1 2 corresponds with 2 9 corresponds with 9 ከዛም በኋላ 10 corresponds with a ነው represent የሚደረገው ከዛ 11 በb 12 በc 13 በd 14 በe እና 15 በf ማለት ነው ስለዚህ total number of symbols ስንት ናቸው 16 እነዚህን ካውንት ብታደርጓቸው 16 ይመጣሉ ከ0 ተነስተው እስከ 9 ያለው ሲምስ ላይ ፎር ዲሲማል ነምበሪንግ ሲስተም ዲሲማል ዲጂቶችን ነው ሪፕሬዘንት የሚያደርገው 10 ሲሆን ግን 10 ኮረስፖንድ ዊዝ a 11 ኮረስፖንድ ዊዝ b 13 ኮረስፖንድ ዊዝ c የሚሆነው f ነው የሚሆነው ማለት ነው ስለዚህ በሄክሳዲሲማል ነምበሪንግ ሲስተም ሲምስ ላይ ፎር ዚስ ዋን ማለት ነው ፎር ኢንስታንስ ኢን ሄክሳዲሲማል ኤግዛምፕል ብናይ 1 a f ከዛ 16 እንደዚህ ብል አንድ አለች አንድ ሪፕሬዘንትስ 1 ነው ሪፕሬዘንት የምታደርገው a ግን 10 ናት f ደግሞ 15 ናት ማለት ነው ስለዚህ ዘ ማክሲመም ማክሲመም ቫልዩ ቫልዩ ዘ ማክሲመም ቫልዩ ፎር ሲንግል ዲጂት ዲጂትስ ኢን ሄክሳዲሲማል ኢን ሄክሳ ዲሲማል ብትባሉ ስንት ነው 15 ነው ማለት ነው ስለዚህ ይሄን ካየን ነምበሪንግ ሲስተሞች እነዚህን ይመስላሉ ካልን አሁን ግን ቤዚካሊ ለእናንተ ማሳየት የምፈልገው ነምበሪንግ ሲስተም ኮንቨርዥን ነው የሚለው እዚህ ላይ ልክ እንደምታዩትኝ ነምበሪንግ ሲስተም ኮንቨርዜሽን ለምሳሌ ከባይናሪ ወደ ዲሲማል ከዲሲማል ወደ ባይናሪ ከኦክታል ወደ ሄክሳዲሲማል እነሱን እንዴት ኮንቨርት እናደርጋለን ፎር ኢንስታንስ ዘ ፈርስት ዋን ለምሳሌ የመጀመሪያው አንድ ሲምብል የመጀመሪያው ወይም ደግሞ ዘ ፈርስት ዋን ለምሳሌ ዲሲማል ዲሲማል ቱ ባይናሪ ባይናሪ ለምሳሌ ከዚህ ወደዚህ ወይም ደግሞ ከባይናሪ ወደ ዲሲማል ኮንቨርት ማድረግ ብንፈልግ ፍሮም ዲሲማል ቱ ባይናሪ ወይም ደግሞ ባይናሪ ቱ ዲሲማል ኮንቨርዥን ኮንቨርዥን ማለት ከአንዱ ወደ አንዱ መቀየር ማለት ነው ኖርማሊ ዳታውን እንደያዘ ሃው ካን ዊ ኮንቨርት ዲሲማል ነምበሪንግ ሲስተም ቱ ዘ ባይናሪ ኦር ባይናሪ ቱ ዲሲማል ነምበሪንግ ሲስተም ፎር ኢንስታንስ በዲሲማል 16 ተሰጠን ዘን ዋት ኢዝ ዘ ቫልዩ what is the value of binary binary አሁን እንደዚህ ቢጠይቀን ምን እናረጋለን በlong division formula long division ይሄን እንሰራለን ማለት ነው ስለዚህ ወደ binary ማለት ቤዙ 2 ማለት ነው ይሄ የተሰጠው ምንድነው decimal ነው ቤዙ 10 ነው ማለት ነው ስለዚህ ይሄን ቤዙ 10 ወደ base 2 ወይም ደግሞ ወደ binary numbering system how can we convert within the long division rule convert እናረጋለን ማለት ነው ስለዚህ ምን እናረጋለን 16 ወደ binary ስለተጠየቀን ሲካፈል ለሁለት እናረጋለን equals to 16 ሲካፈል ለሁለት 8 ይደርሳል then remainderው ስንት ነው remainder ስንት ነው ይሄን እንዲያመቼን equals to እንበልና 16 ሲካፈል ለ 8 ይደርሳል ማለት ነው ስለዚህ 8 ኮሽንቱ ወይም ደግሞ የሚደርሰው ነው ዘን ሪሜይንደር ስንት ነው 0 ማለት ነው ኦኬ ከዛችን ኮሽንት 0 እስክትመጣ ወይም ደግሞ ለዛን 0 እስኪመጣ ድረስ እናካፍላለን ተመልሰን ለሁለት ማለት ነው ሶ 8 ሲካፈል ለሁለት እንላለን አሁን 8 ሲካፈል ለሁለት ስናረገው ስንት ይመጣል 4 ይደርሳል ዘን 4 አሁንም ሪሜይንደራችን ስንት ነው 0 ነው ማለት ነው ዘን እቺን 4 አሁንም ተመልሰን ለሁለት እናካፍላታለን 4 ሲካፈል ለሁለት ስናረገው ስንት ይመጣል 2 ይደርሳል ማለት ነው 2 ይደርሳል ዘን ዘ ሪሜይንደር ኢዝ 2 ደርሶ ሪሜይንደራችን አሁንም 0 ነው ማለት ነው ዘን እቺን 2 እናመጣታለን 2 ሲካፈል አሁንም ለሁለት ማለት ነው 2 ሲካፈል ለሁለት ኢዝ ኢኳልስ ቱ 1 ይደርሳል ዘን አሁንም 1 ሪሜይንደር 0 ነው ማለት ነው ዘን አሁን እቺን 1 ተመልሰን እናካፍላታለን 1 ሲካፈል ለሁለት ስናረገው 0.5 ይመጣል ማለት ነው ዘን 0 ለምሳሌ ለዛን 0 ከሆነ ይሄን እንደ 0 ነው ኮንሲደር የሚያደርገው ስለዚህ ኩዌሽንቱ ሲኖር ለዛን 1 ስለሆነ ኩዌሽንቱ 0 እንልና ሪሜይንደሩን ለማግኘት 0.5 ሲባዛ በ2 እናረጋዋለን 0.5 ሲባዛ በ2 እናረጋው
0 نتبع 5 يبازا بولت زي قارس 1 so remainder 1 نتبع نتبع على المعرفة كذي إيه question 2 لزان 0 سلمتا division اتشنن انها قومالن كذان بغالا these are the least significant digit معرفة تنشو معرفة these are the most significant digit معرفة ويمدمو تلقو value معرفة سلزي from top bottom to the top represent نارغا تشولن منوشن remainder روشن معرفة then from bottom to the top look the arrow ነው ዩት ማለት ነው ስለዚህ ይሄን ሪፕረዘንት ስታረጉት 1 አለች እቺ ከዛ 0 እቺን 0 እናመጣታለን እቺን 0 እናመጣታለን እቺን 0 እናመጣታለን then base 2 ምክንያቱም ባይናሪ ስለሆነ ስንት 16 base 10 የነበረው ይሄ ሲ ደሲማል convert to the binary this one so the value of binary equals to من ترالاتشو 100000 base 2 نو براتشو كوش تارا غالاتشو مالت نو so how can we convert the given value from decimal to binary mirror بزي way understand تارا غو تارلاتشو مالت نو كزا for instance يتسات انن value ودى binary نك اير بنفر لغس for instance የተሰጠነን ቫልዩ ወደ ዴሲማል ቀይሩ በነባልስ የተሰጠነን ቫልዩ ፎር ኢንስታንስ 10000 ቤዝ 2 ኮንቨርት ቱ ዴሲማል ይሄን ወደ ዴሲማል ወይም ደግሞ ቤዙ 10 ወደ ሆነ ቫልዩ ኮንቨርት ማድረግ ብትፈልጉ ይሄን ምን ታደርጋላችሁ 0 አለ 1 2 3 4 ማለት ነው ከዛ ምን ታደርጋላችሁ ይሄን ማባዛት ነው ይሄ ማለት 1 ሲባዛ የተሰጠው በባይናሪ ስለሆነ to the power of 4 ማለት ነው ሲደመር እነዚህ 0 ከሆኑ any number multiplied by 0 0 መሆኑ ይታወቃል አለማባዛት ትችላላችሁ ነገር ግን ፎርማቱን ለማስቀመጥ to the power of 3 ሲባዛ በዚች 0 ማለት ነው ሲደመር to the power of 2 to the power of 2 ሲባዛ በ0 ሲደመር to the power of 1 ሲባዛ በ0 ሲደመር to the power of 0 ሲባዛ በአንድ ታረጋላችሁ ማለት ነው ይሄኛው ሲንት ይመጣል 16 ይመጣል ሲደመር any number multiplied by 0 ይሄ 0 ነው ይሄም 0 ነው ይሄም 0 ነው ይሄም 0 ነው ስለዚህ ሲደመር 0 is equal to 16 ስለዚህ ቤዙ 10 ብላችሁ በዚህ ወይ binary to decimal ወይም ደግሞ decimal to binary convert ማድረግ ትችላላችሁ ማለት ነው ስለዚህ the first step we already completed የመጀመሪያውን step ጨረስን ማለት ነው ወደ ሁለተኛው step ስወስዳችሁ decimal to octal ለምሳሌ decimal value ቫሉ ቱ ኦክታል ወይም ደግሞ ደሲማል ቱ ኤን እንደዚህ ብትጠየቁ ፎር ኢንስታንስ ኤን ወይም ደግሞ ኤን ፎር ኢንስታንስ ደሲማል ቱ ኦክታል ቱ ደሲማል ሃው ካን ዊ ኮንቨርት ኢት ከደሲማል ወደ ኦክታል ከኦክታል ወደ ደሲማል እንዴት መቀየር እንችላለን ለምሳሌ 16 አሁንም ቤዙ ደሲማል ከሆነ 10 ነው ወደ ኦክታል ኦክታል ያ ማለት 8 ቤዙ 8 ወደ ሆነ ቀይሩ ብትባሉ ሲምፕል ኤግዛምፕል ቀለል ያለ ነምበር እንውሰድ ማለት ነው ይሄ ቤዙ ስንት ነው 10 ስለዚህ ይሄን ደሲማል ቫልዩ ወደ ኦክታል ኮንቨርት አድርጉ ተብላችሁ ተጠየቃችሁ ማለት ነው ስለዚህ ምንድነው የምታደርጉት አሁንም በሎንግ ዲቪዥን መስራት ነው ማለት ነው ጀስት አፕላይ ሎንግ ዲቪዥን ሩል ማለት ነው ይሄን ሩል አፕላይ ካረጋችሁት ሶ ሲምፕል ነው የሚሆንላችሁ ማለት ነው ስለዚህ ምን እናደርጋለን 16 ሲካፈል ወደ ኦክታል አይደለ ወደ ኦክታል ከሆነ ለማናካፍላለን ቀድም ደሲማል ወደ ባይናሪ ሲሆን ለሁለት አካፈልን አሁን ደግሞ ደሲማል ቱ ኦክታል ሲሆን ለማንም እናካፍለው ለስምንት ማለት ነው ለስምንት እዚህ ኳልስ ቱ 16 ሲካፈል ለስምንት ስንት ይመጣል ማለት ነው ሁለት ይመጣል ማለት ነው ኦኬ 16 ሲካፈል ለስምንት ስንት ይመጣል ማለት ነው ሁለት ሶ እንደዚህ ታደርጉና ሁለት ሪሜንደር ስንት ነው ማለት ነው ዜሮ አሁንም እችን ሁለት ኮሽንቷን ታመጣታላችሁ ሁለት ሲካፈል ለስምንት እዚህ ኳልስቱ ስንት ይመጣል ማለት ነው ሁለት ሲካፈል ለስምንት ማለት ነው ሁለት ሲካፈል ለስምንት እዚህ ኳልስቱ 0.25 ማለት ነው 0.25 ስለዚህ ይሄ
ከዋን ያነሰ ቫልዩ ስለሆነ ኢኩዌሽኑ ስንት ነው 0 ዘን ሪሜይንደራችን ስንት ነው 2 ማለት ነው ስለዚህ አሁንም this one is the least significant digit these are the most significant digits from bottom to the top count ስታረጉትኝ to 0 ይሆናል ማለት ነው ስለዚህ ቤዙ ስንት ነው 8 ማለት ነው ስለዚህ 16 in hexadecimal the octal value is equivalent with ምን ይሆናል ማለት ነው equivalent with 20 base 8 ይሆናል ማለት ነው ስለዚህ እዚህ ጋር ምን እናደርጋለን 10 ማለት ነው ቤዙ 10 so አሁን ይሄን ክሮስ ቼክ እናርገው ይሄን ወደ ዴሲማል እንቀይረውና 16 መምጣቱን ቼክ እናርግ ይሄን ወደ ዴሲማል ስንቀይረው this one is 0 አለ this one is 1 አለ ማለት ነው this one is 0 this one is 1 አለ ያ ማለት 2 times 8 the power of 1 ሲደመር ማለት ነው 2 times 8 the power of 1 ቤዙ ስንት ነው 8 ነው የሚመጣ ማለት ነው ዘን ሲደመር አሁንም 8 the power of 0 ሲባዛ በ0 ማለት ነው ስለዚህ ይሄ 2 times 8 the power of 1 ማለት 8 ነው 8 times 2 ስንት ነው 16 ሲደመር 8 the power of 0 ማለት 1 ነው 1 times 0 0 ነው ስለዚህ እዚህ ኳልስቱ 16 16 ኳልስቱ 16 ሶ ዴሲማል 2 ኦክታል ኦክታል 2 ዴሲማል ሶ ሲምፕል ነው የሚሆንላችሁ በዚህ ወይ ማለት ነው ሌላው ከዚህ ጋር አሁንም ዴሲማል decimal to hexadecimal hexadecimal ይሄን መቀየር ብትፈልጉ decimal to hexadecimal for instance decimal አሁን ለምሳሌ 38 ተሰጠን ቀለል ያለ ቁጥር መወስደው ካልኩሌተር ስለሌለኝ የጊዜ እንዳናጠፋ ፈልጌ ነው equivalent with in hexadecimal ለምሳሌ በዚህ ተጠየቃችሁ ማለት ነው ይሄ ቤዙ 16 ማለት በhexadecimal ለምሳሌ 38 decimal ባሉ በhexadecimal እንዴት ነው ማግኘት የምትችሉት ነው ይሄ ማለት ለክ ሎንግ ዲቪዥን አፕላይ ማድረግ ነው ሎንግ ዲቪዥን ሎንግ ዲቪዥን ያ ማለት ለምሳሌ 38 ወደ hexadecimal ከሆነ የምትቀይሩት ሲካፈል ለ16 ትላላችሁ ማለት ነው ለ16 እዚህ ኳልስቱ 38 ሲካፈል 16 ስንት ይመጣል? ሲካፈል 16 እዚህ ኳልስቱ 2.375 ማለት ነው። ይሄ ማለት 2 ሪሜይንደሯን ለማግኘት ምን ታደርጋላችሁ? 0.375 0.375 ሲባዛ በ16 ታረጉታላችሁ ከዛ ይሄ ነው ሪሜይንደሩ ማለት ነው ያ ማለት 0.375 ሲባዛ በ16 እዚህ ኳስቱ 6 ማለት ነው ሪሜይንደሩ 6 ነው ማለት ነው ከዛ አሁንም ተመልሰን እቺን 2 እናካፍላታለን 2 ሲካፈል ለ16 እዚህ ኳስቱ 2 ሲካፈል ለ16 ስንት ይመጣል? 2 ሲካፈል ለ16 እዚህ ኳልስ ቱ 0.125 0.125 ማለት ነው። ዘን ይሄን ኳሽንቱን ለማግኘት 0 ኳሽንቱ ስንት ይሆናል? 0 ሪሜይንደሩ ደግሞ ስንት ይሆናል ማለት ነው? ራሷቹ 2 ሆናለች ማለት ነው። ስለዚህ አሁንም ይሄን ፍሮም ቦቶም ቱ ዘ ቶፕ ስታስቀምጡት 26 ቤዝ 16 ማለት ነው። ስለዚህ 38 in decimal equivalent with 26 in hexadecimal ማለት ነው then አሁን ይሄን ከዴሲማል ወደ ሄክሳዴሲማል ኮንቨርት አደረግን ነገር ግን ከሄክሳዴሲማል ወደ ዴሲማል ለምሳሌ ይሄን ቼክ ማድረግ ብንፈልግ ያ ማለት 26 ቤዙ 16 የሆነ ማለት ነው 26 ቤዙ 16 የሆነ for instance ይሄን ቀይሬ ላሳያችሁ 38 እንዴት እንደሚመጣ ማለት ነው እዚህ ጋር ከዚህ ጋር 0 አለን 1 አለን ማለት ነው ስለዚህ 1 1 ሲባዛ 2 ሲባዛ በ16 the power of 1 ሲደመር አሁንም 6 ሲባዛ በ16 the power of 0 ማለት ነው ይሄ ማለት 16 the power of 1 ማለት ስንት ነው 16 16 ሲባዛ በ2 32 ይመጣል ሲደመር
16 the power of 0 cm 1 1 سيبازا ب 6 6 معناتنو ስለዚህ 32 ሲደመር 6 is equal to 38 ያ ማለት ቤዙቴን ማለት ነው ስለዚህ አሁን ከደሲማል ወደ ሄክሳዲሲማል ከሄክሳዲሲማል ወደ ደሲማል በዚህ ወይ መረዳት ትችላላችሁ ማለት ነው ሌላው ይሄን ካየን ፎር ኢንስታንስ የተሰጠነን በዚህ ወይ ካየን ለምሳሌ ኦክታል ቱ ሄክሳዲሲማል ወይም ደግሞ ሄክሳዲሲማል ቱ ኦክታል እንዴት ተቀይር እንችላለን ለምሳሌ ኦክታል ቱ ሄክሳዲሲማል ሄክሳዲሲማል ሲማል ወይም ደግሞ ሄክሳዲሲማል ቱ ኦክታል ፎር ኢንስታንስ ለምሳሌ በኦክታል 16 ቤት 8 ከዛም በኋላ በሄክሳዲሲማል ተጠየቁ ማለት ነው this one is hexadecimal this one is octal ማለት ነው ይሄን በምትጠየቁበት ጊዜ octal ማለት 8 ነው 8 ቤዙ 8 አይደለ ያ ማለት to the power of 3 ማለት ነው to the power of 3 ማለት 8 ነው አይደለ 3 ቢቶች ማለት ነው 3 ቢቶችን group together እናረጋለን ወደ ባይናሪ ስንቀይረው ያንዳንዱን ዲጂት ወደ 3 ነምበር ኦፍ ቢቶች በመቀየር ወደ ባይናሪ ነምበሪንግ ሲስተም እንቀይራለን ማለት ነው ዘን ሄክሳዲሲማል ደግሞ 16 ነው 16 ማለት to the power of 4 ማለት ነው ስለዚህ ያንዳንዱን ሲንግል ዲጂት ወደ 4 ቢት ኮንቨርት እናደርጋለን ወደ ባይናሪ ቢት ማለት ነው ስለዚህ የተሰጠነው አሁን ስንት ነው ኦክታል ነው ይሄ ኦክታል ያንዳንዷ ለምሳሌ 6 ማለት በባይናሪ ሪፕሬዘንት ስደረግ ስንት ነው የምትመጣው 6 ማለት 1 0 1 6 ሪፕሬዘንት ስደረግ 1 1 0 ማለት ነው 1 ሪፕሬዘንት ስደረግ 0 0 1 ማለት ነው ስለዚህ 16 ማለት በባይናሪ ይሄን ወደ ባይናሪ ስትቀይሩት ይሄን ወደ ባይናሪ ስትቀይሩት ይሄን ኦክታል ቫልዩ 001 110 ማለት ነው ስለዚህ በሄክሳዲሲማል ይሄን ኮንቨርት ለማድረግ ሄክሳዲሲማል ማለት ልክ እንደነገርኳችሁ 16 ነው በይዙ 16 ማለት ደግሞ to the power of 4 ማለት ነው ስለዚህ 4 ቢቶችን ግሩፕ እንድጌዘር ማለት ነው ከምን ተነስተን ከራይት ተነስተን ማለት ነው ስለዚህ ቀጥታ ምንም የሌላ ኳልኩሌሽን ሳትገቡ እነዚህን አንድ ላይ ታደርጓቸዋላችሁ የተቀሩትን አንድ ላይ ማለት ነው 4 ቢቶችን ስለዚህ ምን ይሆናል የመጀመሪያው ቢት 1110 ከዛ 00 ይሄ ስለማይጠቅመን 0 ስለሆነ እንተዋለን ማለት ነው ስለዚህ 1110 ይሄንን ወደ ምን ትቀይሩታላችሁ ወደ ዲጂታል ነምበሪንግ ሲስተም ፎር ኢንስታንስ 0 አለ 1 2 3 ማለት ነው ስለዚህ ይሄን ኮንቨርት ስናደርግበት to the power of 3 ሲባዛ በ1 ሲደመር to the power of 2 ሲባዛ በ1 ሲደመር to the power of 1 ሲባዛ በ1 ሲደመር to the power of 0 ሲባዛ በ0 ማለት ነው ስለዚህ ይሄ ማለት 8 ሲደመር 4 ሲደመር 2 ማለት ነው 8 ሲደመር 4 12 12 ሲደመር 2 እዚህ ኳል እሱ ስንት ነው ማለት ነው 14 14 ማለት ደግሞ በሄክሳዲሲማል ምንድነው ኢ ማለት ነው ስለዚህ ኢ16 ይሆናል ማለት ነው አሁን ሌትስ ሪፒት ኢት አገን ለምሳሌ ትንሽ ኮምፕሊኬትድ ስለሆነ መልሼ ልስራላችሁ ትንሽ ኮምፕሊኬትድ ስለሆነ መልሼ ላሳያችሁ ማለት ነው ለምሳሌ ኦክታል ቱ ሄክሳዲሲማል ሄክሳዲሲማል ቱ ኦክታል ማለት ነው ኦክታል ማለት 8 ነው 8 ማለት ደግሞ ቱ ዘ ፓወር ኦፍ 3 ማለት ነው እያንዳንዱ ሲንግል ዲጂት በሶስት ነምበር ኦፍ ቢቶች ሪፕሬዘንት ይደረጋል ወደ ባይናሪ ስትቀይሩት ማለት ነው ሄክሳዲሲማል ማለት ደግሞ 16 ነው 16 ማለት ደግሞ to the power of 4 ማለት ነው ስለዚህ እያንዳንዱ ሲንግል ዲጂት በ4 ቢት ሪፕሬዘንት ይደረጋል ማለት ነው ፎር ኢንስታንስ 16 in octal then the question is asked how in hexadecimal በhexadecimal ምን ይመስላል ተብላችሁ ተጠይቃችሁ ስለዚህ ለምሳሌ እቺኛዋ ዲጂት 16 ማለት 1 እና 6 ማለት ነው ስለዚህ እቺ 6 ማለት 6ን ወደ ባይናሪ ስትቀይሯት 110 ትመጣለች እቺን 1 ወደ ባይናሪ ስትቀይሯት 1 ትሆናለች አረ ስለዚህ እነዚህን ባይናሪ ቢት
ከቀየራችሁት በኋላ 1 1 1 0 ይሄን በባይናሪ ቢት ከቀየራችሁት በኋላ ኤን ሄክሳዴሲማል ከተጠየቃችሁ 4 ቢቶች ግሩፕ ቱጌዘር ይሆናሉ ምክንያቱም 2 ዘ ፓወር 4 ስለሆነ ማለት ነው ስለዚህ እነዚህ 4 ቢቶች እነዚህ ማለት ነው ከዛ ይሄን ወደ ምን ትቀይሩታላችሁ ወደ ዴሲማል ነምበሪንግ ሲስተም ወደ ዴሲማል ነምበሪንግ ሲስተም ስንቀይረው ከዚህ ጋር 00 ብጨምሩበትም ምንም ችግር ስለሌለው ማለት ነው ከዚህም ወደ ነምበሪንግ ወደ ዴሲማል ነምበሪንግ ሲስተም ስትቀይሩት 0 አለ 1 2 3 ማለት ነው ያ ማለት 2 ዘ ፓወር ኦፍ 3 ሲባዛ በአንድ በዚች ማለት ነው ሲደመር 2 ዘ ፓወር ኦፍ 2 ሲባዛ በአንድ እችኛዋ ማለት ነው ሲደመር 2 ዘ ፓወር ኦፍ 1 ሲባዛ በአንድ ሲደመር 2 ዘ ፓወር ኦፍ 0 ሲባዛ በዜሮ ማለት ነው ይሄ ይጠፋና 8 ትመጣለች ሲደመር 4 ሲደመር 2 ማለት ነው እዚህ ኳልስቱ 8 ሲደመር 4 12 13 ሲደመር 2 14 14 ደግሞ በሄክሳዴሲማል ነምበሪንግ ሲስተም 14 ነው ሰው የሚቀመጠው ኢ ተብሎ ነው ማለት ሶ ቤዙ 16 ማለት ነው ስለዚህ ዘ ኦክታል ቫልዩ ኦፍ 16 ኢኩቫለንት ዊዝ ኢ16 ኢን ሄክሳዴሲማል ስለዚህ በዚህ ወይ ኮንቨርት ታደርጉታላችሁ ማለት ነው አሁን ከኦክታል ወደ ሄክሳዴሲማል በዚህ ወይ ካየን ከኦክታል ወደ ሄክሳዴሲማል በዚህ ወይ ካየን ፎር ኢንስታንስ ከሄክሳዴሲማል ሄክሳዴሲማል ቱ ኦክታልስ ኦክታል ምን ይመስላል ፎር ኢንስታንስ 1 ኤ ቢ 16 equivalent with in octal ተጠየቃችሁ ማለት ነው ይሄ ማለት ለምሳሌ የተሰጠው already 1a b 16 ቢዙ ማለት ነው በኦክታል ቫልዩ ምን ይሆናል ተብላችኋል ስለዚህ b ማለት እቺኛውን ቢት ወስዳታላችሁ በባይናሪ ታስቀምጣታላችሁ እቺን a ታመጣታላችሁ በባይናሪ እቺን 1 በባይናሪ ታስቀምጣታላችሁ ማለት ነው ስለዚህ b ማለት 11 ነው 11 ማለት ደግሞ ለምሳሌ 1 አለ 2 አለ 4 አለ 8 አለ ስለዚህ 11 የሚሰጠኝ ማን ነው 8 ሲደመር 2 ሲደመር 1 ማለት ነው ስለዚህ 1 0 1 1 ማለት ነው ከዛ a ማለት ደግሞ n የሚሰጠኝ ደግሞ 8 እና 2 ተደምሮ ነው ማለት ነው ስለዚህ 1 0 1 0 ታረጉታላችሁ 1 የሚሰጠኝ ደግሞ እኛዋ ብቻ የተበቀሩት 0 ይሆናሉ ማለት ነው ስለዚህ 0 0 0 1 ማለት ነው ስለዚህ በባይናሪ ነምበሪንግ ሲስተም a 1 a b b is 16 equivalent with this value ማለት ነው ስለዚህ ይሄን ካገኘው በኋላ 0 0 1 ኦኬ ከዛ 1 0 1 0 ኦኬ ከዛ 1 0 1 1 አሁን ይሄ በባይናሪ ከተቀመጠ በኋላ በኦክታል ቫልዩ ነው ኦክታል ማለት ደግሞ 8 ነው እዚህ ኳልስ ቱ ዘ ፓወር ኦፍ 3 ነው 3 3 ቢቶችን ግሩፕ ቱጌዘር ታደርጋላችሁ ይላል ስለዚህ ከዚህ ትጀምሩና ለምሳሌ በራይት ሳይድ ነው የቫልዩ ለውጥ እንዳመጣባችሁ ማለት ነው ስለዚህ 1 አለኝ 2 2 ማለት ነው ከዛ 3 ማለት ነው ከዛ እነዚህ 0 ከሆኑ ሪጀክት ማድረግ ትችላላችሁ ማለት ነው ስለዚህ ይሄን ግሩፕ ስታደርጓቸው ይሄ ይመጣላችሁ ማለት ነው ያ ማለት 1 1 0 this one ማለት ነው ከዛ 1 0 1 ከዚህ እስከዚህ ያለው ማለት ነው ከዛ 0 1 1 ማለት ነው ከዛም በኋላ ይሄን ወደ ዴሲማል ስትቀይሩት this one is 6 ይመጣል ማለት ነው this one is 5 ይመጣል i think 5 this one is 3 so ምን ይሆናል ማለት ነው 6 ይሄ ምን ይሆናል ማለት ነው 6 5 3 ቤዙ 8 ማለት ነው this are the octal value of 1 a 1 a b equivalent with in the octal value ስለዚህ በዚህ ወይ ከሄክሳዴሲማል ወደ ኦክታል ከኦክታል ወደ ሄክሳዴሲማል መቀየር ትችላላችሁ ማለት ነው በሲምፕል ኤግዛምፕል ከዛ አሁን እዚህ ላይ ባሳየዋችሁ ለምሳሌ ሄክሳዴሲማል እና ኦክታልን ሄክሳዴሲማል ኦክታል ወደ ባይናሪ ብትቀይሩስ ባይናሪ እንደዚህ ቀይሩ ብትባሉስ ፎር ኢንስታንስ አሁን ልክ የሰራ ነው ማለት ነው 1 a b 1 a b 16 በባይናሪ ይሄን መቀየር ብትፈልጉ ምንድነው የምታደርጉት እቺኛውን በባይናሪ ታስቀምጣታላችሁ እቺን በባይናሪ ይሄን በባይናሪ አለቀ በቃ ሲስተሙ ያ ነው ማለት ነው b ማለት አሁን ልክ እንዳየነው b ማለት 11 ነው 11 ማለት ደግሞ ለምሳሌ የቱ ፓወሮች ስንት ናቸው 1 አለ 2 አለ 4 አለ
ስምንት አለ 16 እያለ ይደላል አለ ስለዚህ አሁን ከዚህ ጋር p ማለት 11 ነው 11 የሚሰጠኝ ማለት ነው 8 ሲደመር 2 ሲደመር 1 ነው አለ ስለዚህ 1 የማይሰጡኝ ከዚህ ጋር የማይደመሩት 00 ይሆናሉ ማለት ነው የተሰጠው ሄክሳዴሲማል ከሆነ አራት ቢቶች ማለት ነው ስለዚህ 1 አለ 0 ከዛ 11 ለማግኘት 1 1 ማለት ነው ስለዚህ p ማለት ስንት ነው 1 0 1 1 ወይም ደግሞ 11 ኖርማሊ ብሉ ዲቪዥን ወስዳችሁ መቀየር ትችላላችሁ ከዛ a ማለት ደግሞ ስንት ነው a ማለት ደግሞ ስንት ነው 10 ነው 10 ደግሞ የሚሰጠኝ እችና እች ተደምሮ ነው ሰው ይሄና ይሄ 0 ይሆናል ማለት ነው ስለዚህ 1 0 1 0 ማለት ነው ከዛ 1 ራሷ 1 ትሆናለች ስለዚህ አሁን ለምሳሌ ይሄን ወደ ባይናሪ ስትቀይሩት እነዚህን አንድ ላድርጋችሁ ዘን ቤስቱ ማድረግ ነው ያ ማለት 1 1 0 1 ያ ማለት እዚህ ጋር እነዚህን ታመጣችኋላችሁ ማለት ነው እዚህ ጋር 1 ከዛ 1 0 1 0 1 0 1 1 ስለዚህ እንደዚህ አርጋችሁ ታስቀምጣላችሁ ማለት ነው ያ ማለት ምን ማለት ነው ከሄክሳዴሲማል ወደ ባይናሪ ኮንቨርት ማድረግ ብትፈልጉ ማለት ነው ሌላው ለምሳሌ ከዚህው ላይ ከኦክታል ወደ ባይናሪ ለምሳሌ 34 ቤዝ 8 ኢን ባይናሪ ብትጠየቁ ባይናሪ ይሄን ብትጠየቁ ያ ማለት 3 ማለት ስንት ናት 4 ማለት ስንት ናት ማለት ነው ለምሳሌ 1 2 4 8 ይሄ በጣም ይቀላችኋል ሲደምሩ ማለት ነው 4ን የሚሰጠኝ የትኛው ሲደመር ነው እችኛው ላይ ማለት ነው ስለዚህ ያ ማለት 1 0 0 ነው ማለት ነው ስለዚህ ኦክታል በ3 ቢት ስለሚቀመጥ 1 0 0 3ን ለማግኘት የትኞቹ ሲደመሩ ነው የሚሰጡኝ 2 እና 1 ሲደመሩ 3 እኛዋ 0 ተውና እነዚህ 1 1 ይሆናሉ ማለት ነው ስለዚህ 0 1 1 ስለዚህ 34 by 8 sorry 34 base 8 octal equivalent with the binary value ስንት ይሆናል ማለት ነው 1 0 0 ከዛ ስንት ነበረ እችኛዋ ስንት ናት? 3 ሶሪ እችኛዋ ለምታመጣት 0 1 1 ከዛ እችኛዋ ማለት ነው 1 0 0 ዘን በባይናሪ ባሉ አሁን ስለዚህ ከሄክሳዴሲማል ወደ ኦክታል ይህን ወደ ባይናሪ ወደ ደሲማል መቀየር ስትፈልጉ ጀስት በቃ ወደ ደሲማል መቀየር ነው 0 1 2 3 4 ብላችሁ ይህን ወደ ደሲማል መቀየር ትችላላችሁ ማለት ነው ይሄንን ወደ ደሲማል መቀየር ከፈለጋችሁ ልክ እንዳልኳችሁ ለምሳሌ ያ ማለት 0 አለ 1 አለ ማለት ነው ያ ማለት 8 the power of 1 ሲባዛ በ3 ሲደመር 8 the power of 0 ሲባዛ በ4 ይሄኛውም ልክ በተመሳሳይ ማለት ነው ሁለቶችንም ብትቀይሯቸው ተመሳሳይ የሆነ ቫልዩ ነው የምታገኙት ማለት ነው ለምሳሌ ቀይሬ ላሳያችሁ ይሄ በኦክታል ነው ይሄኛው በባይናሪ ነው ሶ ደሲማል ቫልያቸው ተመሳሳይ መምጣት አለበት ደሲማል ቫልያቸው ደሲማል values ስለዚህ ይሄን ደሲማል ቫልዩ በመሰራበት ጊዜ ያ ማለት 34 base 8 ማለት ኦክታል ነው ስለዚህ 3 the power of 3 times 8 the power of 1 ሲደመር አሁንም 4 times 8 the power of 0 equivalent with the decimal value of this one ያ ማለት 2 the power of 4 ሲባዛ በ1 ማለት ነው 2 the power of 4 ሲባዛ በ1 ሲደመር 0 ዜሮዎችን እንተዋቸዋለን 2 the power of 3 to the power of 3 ሲባዛ በ1 ሲደመር አሁንም to the power of 2 ሲባዛ በ1 ማለት ነው እነዚህ ዜሮዎች ምንም ስለማያመጡ ምክንያቱም any number multiply by 0 0 ስለሚመጣ ማለት ነው ስለዚህ 8 ሲባዛ 8 the power of 1 ማለት 8 ነው ስለዚህ እዚህ ጋር ከላይ ጻፎ አይታይም ይመስለኛል ማለት ነው ስለዚህ 3 the power of 8 ማለት 8 the power of 1 ማለት 8 ነው 8 ሲባዛ በ3 24 ይመጣል ሲደመር 4 ሲባዛ 8 the power of 0 ማለት 1 ነው 1 ሲባዛ በ4 ስንት ይመጣል ማለት ነው 4 ማለት equivalent with ከዚህ ደሲማል ቫልዩ ጋር 2 to the power of 4 ማለት 16 ማለት ነው 16 ሲደመር 2 the power of 3 ማለት ስንት ነው 8 ሲደመር to the power of 2 ማለት 4 ነው ማለት ነው ስለዚህ 24 ሲደመር 4 እዚህ ኳልስቱ 28 ይሆናል ማለት ነው 28 equivalent with 16 ሲደመር 4 20 20 ሲደመር 8 28 ሶ በዚህኛው ኦክታል ቫልዩና በዚህኛው
ባይናሪ ቫሉን ተመሳሳይ የሆነ ሪዛልት አመጣናል ይሄን ዴሲማል ኮንቨርት ስናረገው ማለት ነው ስለዚህ ኮንቨርሴሽን ፍሮም ዋን ነምበሪንግ ሲስተም ቱ አናዘር ነምበሪንግ ሲስተም ሲምስ ላይክ ፎር ዚስ ዋን ወይም ይሄን ይመስላል ማለት ነው አሁን ሐሳብ አስተያየት ጥያቄ ካላችሁ በኮሜንት ጻፉልኝ መልስላችኋለሁ ዩቲዩብ ቻናሌን ላይክ ሰብስክራይብ እንዲሁም ኮሜንት በማድረግ እንድታሳድጉልኝ ከቅርታ ጋር ጠይቃችኋለሁ ስለተከታተላችሁኝ ከልብ አመሰግናለሁ ላቭ ዩ ጋይስ ሃቭ ኤ ናይስ ታይም